ጤና ይስጥልን የተከበራችሁ የሕብር ሬዲዮ አድማጮች፣ የዕለቱን የሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብታማስፋና ታምሩገለን። የሬቻን በዓል ለምታከብሩ አድማጮቻችን እንኳን ለሬቻ በዓል አደረሳችሁ ይላል መልካም ምኞታችን እንገልጻለን። የዕለቱን የሕብር ሬዲዮ ዜናዎችን እናሰማችኋለን። አብራችሁን ቆዩ። በአዲስ አበባ የተከበረውን የሬቻ በዓል አስመልክቶ የተወሰኑ ወጣቶች ተቃውሞ በአደባባይ አሰሙ። አብይ አህመድ ከስልጣን እንዲወርዱ ጠይቀዋል። ገዳ ስርዓት አካል የሆነው የሬቻ በዓል ዛሬ በአዲስ አበባ ከተማ ለሁለተኛ ጊዜ ተከበረ ሲሆን የበዓሉ ስነ ስርዓት የተጀመረው በገዳ ስርዓት መሰረት አባ ገዳዎች ምርቃት የሆነ ሲሆን በዓሉ ላይ ለመታደም ከተለያዩ አካባቢዎች ወደ ሆራ ፊንፊኔ በማቅናት በባህሉ መሰረት ለፈጣሪ ምስጋና ቀርቧል። በዓሉ በሰላም ተጀምሮ በሰላም ተጠናቋል የሚል መግለጫ ባለስልጣናት የሰጡ ቢሆንም ወደ በዓሉ አቅራቢያ ጭምር ወጣቶች በጋራ ተደራጅተው አብይ ከስልጣን ይውረዱ፣ የታሰሩት ይፈቱ፣ ፍትህ ከሌለ ሰላም የለም፣ አብይ ገዳይ ነውና ሌሎችም የተቃውሞ ድምጾችን አሰምተዋል። ኢሬቻ የመስጋናና የምልጃ በዓል ሲሆን በዚህ በዓል የኦሮሞ ህዝብ ሁሉን ነገር ለፈጠረው ምድርና ሰማይ፣ ወንዝና ባህርን፣ ቀንና ሌሊትን፣ ብርሃንና ጨለማን፣ ህይወትና ሞትን፣ ክረምትንና በጋን፣ ዝናብንና ሐሩርን፣ እጽዋትን፣ እንስሳትን፣ ሰውን ለፈጠረ ሁሉን ነገር ማድረግ ለሚችል ዋቃ ወይም አምላክ ምስጋናና ክብር የሚቀርብበት በዓል ነው ሲሉ ኢሬቻን አስመልክቶ የተሰጠው መግለጫ ይገልጻል። ኢሬቻ በዓል የምስጋና፣ የፍቅር፣ ሰላም፣ የእርቅና የይቅርታ በዓል ነው ተብሏል። ጠቅላይ ሚኒስትሩን ጨምሮ የተለያዩ ባለስልጣናት የመልካም ምኞት መግለጫ ያስተላለፉ ሲሆን አስቀድሞ በተሰጠው መግለጫ መሰረት ባጅ ያላቸው ብቻ በበዓሉ ላይ እንዲሳተፉ ተደርጓል። ወጣቶች በጋራ ተደራጅተው መስቀል አደባባይን ጨምሮ በይፋ ጠቅላይ ሚኒስትሩን ከስልጣን እንዲወርዱና ነጃዋር መሐመድ በነበቀለ ገርባና ሌሎችም የታሰሩት ከስር እንዲፈቱ በስም እየጠሩ ጠይቀዋል። ተቃውሞውን ተከትሎ በጸጥታ ኃይሎች ምንም አይነት እርምጃ ለመወሰዱ ለማወቅ ተችሏል። የኦሮሞ ህዝብን ተቃውሞ እናስተባብራለን በሚል በውጭ ሀገር የሚገኙ አክቲቪስቶች በነገ ዕለት በቢሸፍቱ በሚከበረው ኢሬቻ በዓል ላይ ከፍተኛ ህዝብ ወጥቶ እንዲቃወም ደጋግመው ጥሪ ያደርጋሉ። በነገ ዕለትም በተመሳሳይ ተቃውሞ እንዳይኖርና የተወሰኑ ሰዎች ብቻ እንዲሳተፉ በመንግስት በኩል ሰፊ ዝግጅት መደረጉ መገለጹ ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ውስጥ የሚታየው የዘርና ሃይማኖት ተኮር ጭፍጨፋን ዓለም አቀፉ ማህበረሰብ በአስቸኳይ ጣልቃ ገብቶ ካላስቆመው ኢትዮጵያ ቀደም ሲል ካሳለፈችው መከራ ሊበረታባት ይችላል ሲሉ አንድ ቀድሞ መንግስት ከፍተኛ ባለስልጣን አስጠነቀቁ። በደርግ ዘመን የእርዳታና ማስተባበሪያ ኮሚሽን የነበሩት ሻለቃ ዳዊት ወልደ ጊዮርጊስም የወቅታዊ የኢትዮጵያን ፖለቲካና ማህበራዊ ሁኔታን እርሳቸው ከነበሩበት ስርዓት ጋር በማነጻጸር በጻፉትም ምክር አዘል መጻጥፋቸው ላይ የወቅቱ የዶክተር አብይ አስተዳደር እየወደቀ ነው፣ የዜጎቹንም ደህንነትን መታደግ ተስኖታል፣ ይህ ችግር እልባት ካልተበጀለትም ወደ ከፋ የእርስ በርስ ጦርነት ሊያመራ ይችላል ያሉት ሻለቃ ዳዊትም እርሳቸው የእርዳታ ማስተባበሪያ ኮሚሽን በነበሩበት ወቅትም ተከስቶ የነበረው አስከፊ ድርቅን ለወቅቱ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ለመግለጽ በተለያዩ ጊዜያት ሲሞክሩ የአስረኛው የአብዮት በዓል ለማክበር ሽር ጉድ ሲሉ የነበሩት ኮሎኔል መንግስቱ ቶው ችግሩ ይወገዳል፣ ከፊታችን ታላቅ ፕሮግራም ይጠብቀናል፣ የአንተን ስጋትም ከበዓላችን መጠናቀቅ በኋላ እናስተናግደዋለን ይሉ የነበረ በኋላ ግን ዓለም አቀፍ ሚዲያዎችም ትኩረት እንዲያገኙ በመወትወቴም በሚሊዮኖች የሚቆጠሩ ወገኖች ህይወታቸውን ቢቀጠፍም በሚሊዮኖች የሚቆጠሩ ወገኖችን ህይወታቸውንም ታደግን ብለዋል። አሁንም የዓለም አቀፉ ማህበረሰብና የኢትዮጵያም ከዝምታ ድባብ ውስጥ እየወደቁ እንደሚገኙ የተናገሩት አፍሪካ አጥኚው ሻለቃ ዳዊትም ኢትዮጵያን እንወዳለን የሚሉ ወገኖች በሙሉ የማነቃቂያ ደውላቸውን በየአቅጣጫው ያቃጭሉ፣ ኢትዮጵያን ከውድቀትና ከውድመትም ይታደጓት ሲሉ ጥሪያቸውን አስተላልፈዋል። የትግራይ ክልል ውጭ ጉዳይ መስሪያ ቤት ለዓለም አቀፉ ማህበረሰብ፣ ለመገናኛ ብዙሃንና ለሰብአዊ መብት ተሟጋቾች ጥሪ አደረገ። በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት ከመስከረም 25 በኋላ ተቀባይነት የለውም፣ ሚኒስትሮችንም ወደ ክልል እጠራለሁ ብሏል።
ከትግራይ ብሔራዊ ክልላዊ መንግስት የበይነ መንግስታት ግንኙነት ጽህፈት ቤት ለዓለም አቀፉ ማህበረሰብ የተሰጠ መግለጫ የትግራይ ብሔራዊ ክልላዊ መንግስት በኢትዮጵያ ባለፈው 2 ዓመት ተኩል የተከሰተው ቀውስ ሰላማዊና ህገ መንግስታዊ መፍትሄ እንዲያገኝ ያለሰለሰ ጥረት ቢያደርግም የፌደራል መንግስቱ ገምቢና አርቆ የሚያያቋም መያዝ ባለመቻሉ ሊሳካ እንዳልቻለ የትግራይ ብሔራዊ ክልላዊ መንግስት የበይነ መንግስታት ግንኙነት ጽህፈት ቤት ለዓለም አቀፍ ማህበረሰብ ከ90 ለሚበልጡ ሀገራት ለአፍሪካ ህብረት ለሰብአዊ መብት ተሟጋች ድርጅቶችና ለመገናኛ ብዙሃን በጻፈው ደብዳቤ አስተውቋል። የትግራይ ክልል ውጭ ጉዳይ መስሪያ ቤት ለዓለም አቀፉ ማህበረሰብ ለመገናኛ ብዙሃንና ለሰብአዊ መብት ተሟጋቾች ጥሪ አደረገ። በስልጣን ላይ ያለው የጠቅላይ ሚኒስትር አብይ አህመድ መንግስት ከመስከረም 25 በኋላ ተቀባይነት የለውም፣ ሚኒስትሮችንም ወደ ክልል እጥራለሁ ብሏል። የትግራይ ክልል በህገወጥ መንገድ ያደረገውን ምርጫ ተከትሎ ምርጫው የራሱን እድል በራስ መወሰን ነው ሲሉ የነበረው ባለስልጣናቱን አቋም በሚያጠናክር መንገድ የትግራይ ክልል ዓለም አቀፍ በይነ መንግስታት ጽህፈት ቤት ባሉት የክልሉ የውጭ ጉዳይ መስሪያ ቤት ዛሬ በክልሉ መገናኛ ብዙሃን በተሰጠ መግለጫ የፌደራል መንግስት በፌደራል ኃይሎች የቀረበለትን ቅድመ ሁኔታ ካልተቀበለ አገሪቱን ችግር ውስጥ ይከታል፣ ትግራይን በተመለከተ ማንኛውንም እርምጃ ቢወስድ ሰፊ ቀውስ ይፈጠራል ከማለት አልፎ ከመስከረም 25 በኋላ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት እንደማይቀበልና ሚኒስትሮቹን ጭምር ከፌደራል እንደሚጠራ ይህን ተከትሎ ለሚፈጠር ቀውስ ተጠያቂ ነው ሲል ገልጿል። የትግራይ ክልል የውጭ ጉዳይ ለተባበሩት መንግስታት፣ ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለተለያዩ መንግስታት፣ 90 በላይ ለሚሆኑ ዓለም አቀፍ ተቋማት፣ መገናኛ ብዙሃንና የሰብአዊ መብት ተሟጋች ድርጅቶች በአወጣው በዚሁ መግለጫ ፌደራሊስት ኃይሎች ባለው እሱ ባቋቋመው ስብስባ አማካኝነት በጠቅላይ ሚኒስትር አብይ አህመድ ለሚመራ የፌዴራል መንግስት ያቀረበውን ቅድመ ሁኔታ ተቀብሎ ሁሉን አቀፍ ድርድር የማይደረግ ከሆነ ለሚፈጠረው ችግር ተጠያቂ ነው፣ በአገሪቱ ላይ ቀውስ ይከሰታል ሲል ለማስጠንቀቅ ይሞክራል። የፌዴራሊስት ኃይሎች በሚል ህወሓት ራሱ ያቋቋመውና ስልጣን ላይ ሳለ ህጋዊ የፖለቲካ ፓርቲዎችን እያፈረሰ መሪዎቹን እያሰረ ይዞ በተቃዋሚ ስም ሲጠቀምባቸው የቆዩ ግለሰቦችንና ድርጅቶቻቸውን መቀሌ ጠርቶ ባቋቋመው በዚህ ስብስብ አማካኝነት ከዚህ ቀደም አገር አድን ግብረ ኃይል በሚል ጥሪ ያቀረበ ሲሆን ከመስከረም 25 በኋላ መንግስት ህጋዊ ስልጣን ስለሌለው ሁሉን አቀፍ ድርድር እንዲደረግና ባላደራ መንግስት እንዲመሰረት ማለቱ ይታወሳል። ክልሎች በራሳቸው የውጭ ግንኙነት የማያደርጉ ቢሆንም የትግራይ ክልል የሚመራው ህወሓት ዓለም አቀፉን ማህበረሰብ ግንኙነት ከመፈጸም አልፎ ለማስገደድና ለማስጠንቀቅ የሞከረበት መግለጫ አስመልክቶ የፌዴራል መንግስቱም እንደሚል አልታወቀም። የትግራይ ክልል ከመስከረም 25 በኋላ የፌዴራል መንግስቱን የሚመራው ኃይል ህጋዊ ስላልሆነ ተቀባይነት የለውም፣ ማንኛውም ግንኙነት ከዚህ ኃይል ጋር አይኖርም ሲል በዚሁ መግለጫ ለዓለም አቀፉ ማህበረሰብ ይፋ አድርጓል። የዓለም አቀፉ ማህበረሰብ መገናኛ ብዙሃንና ሰብአዊ መብት ተሟጋች ድርጅቶች በፌዴራል መንግስት ላይ ተገቢውን ተጽዕኖ እንዲያሳድሩና የፌዴራሊስት ኃይሎች ያቀረቡትን ሀሳብ እንዲቀበል ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ አቶ ጌታቸው ረዳ በጠቅላይ ሚኒስትር አብይ አህመድ የሚመራውን አስተዳደር ከመስከረም 25 በኋላ ስልጣኑ በህግ ያበቃል፣ ከዛ በኋላ መወገድ አለበት ሲሉ ዛሬ ለክልሉ መገናኛ ብዙሃን ገልጸዋል። ይህ ሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። ከአርቲስት አጫሉ ሁንዴሳ ግድያን ተከትሎ በተጠርጣሪነት ክስ ከቀረበባቸው መካከል አንዱ የሆኑት የኦሮሞ ፌዴራል ኮንግረስ ኦፌኮ ከፍተኛ አመራሩ በቀለ ገርባ አቃቢ ህግ ስልጣናቸውን እንዲለቁ ፍርድ ቤቱን ጠየቁ። ጀዋር መሐመድም ስሜ እየጠፋ ነው፣ ስጋት ውስጥም ወድቅ ያለው አለ። እንደ እንግሊዝኛው ኢትዮጵያን ኢንሳይድ ድረገጽ የፍርድ ቤት ውሎ ዘገባው ባለፈው ሐሙስ ከችሎት የቀረቡት አቶ በቀለ ገርባና ጀዋር መሐመድ ለችሎት በሰጡት አቤቱታም ከሳሽ አቃቢ ህጉ ጌዲዮን ጢሞቴዎስ ባለፈው መስከረም ሴፕቴምበር 24 2020 አውሮፓ አቆጣጠር በሰጡት ጋዜጣዊ መግለጫ ላይ እኛ ራሳችንን መከላከል በማንችልበት ሁኔታ ላይ እያለን የስም ማጥፋት አስተያየትም ለሚዲያዎች በማሰራጨታቸው የአቃቢ ህጉንም ገለልተኛነትንም ከጥያቄ ውስጥ በመውደቁ በፍትህ ስርዓቱ ላይም ወንጀል በመፈጸማቸው አቃቢ ህጉ ጌዲዮን ከስልጣን እንዲለቁ ለተሰራጨው ስህተትም ተጠያቂ ይሆኑልን ሲሉ በቀለ ገርባ ችሎቱን ጠይቀዋል። ጀዋር መሐመድም በበኩሉ አቃቢ ህጉ የሰጡት አስተያየት እኛን አክራሪዎች፣ ብሔርተኞችና አማጽያን ወይም ሚሊታንት አድርገው መቅረጻቸው ፍርድ ቤቱ ፍርድ ሳይሰጥም ቅድሚያ እኛ ወንጀለኞች እንድንሆን ተደርጎ መወሰኑን ያመላክታል። እኔ ለህይወቴ ስለምፈራ አቃቢ ህጉ ተጠርተው ማብራሪያ ይስጡበት፣ ተጠያቂ የሚሆኑልኝ ሲል ጠይቋል። ዳኛውም በነ አቶ በቀለ ገርባና ጀዋር መሐመድ የቀረበውን አቤቱታ ዙሪያም ከሳሽ አቃቢ ህጉ ጌዲዮን የተባለውን አስተያየትም ለፌዴራል ከፍተኛ ፍርድ ቤት በጽሁፍ እንዲያቀርቡ ትእዛዝ ሰጥቷቸዋል። ውድ አድማጮቻችን፣ ባለፈው መስከረም 24 2020 አውሮፓ አቆጣጠር አቃቢ ህግ ጌዲዮን በጠቅላይ ሚኒስትር ጽህፈት ቤት በሰጡት ጋዜጣዊ መግለጫ ላይ ታሳሪዎቹ የፖለቲካ ሰለባዎች ናቸው የሚለውን የጋዜጠኞች ጥያቄ ሲያ
ሲያብራሩ በሰላማዊ መንገድም በመንቀሳቀስ የፖለቲካ ፍላጎታቸውን የሚያሰርጹና በኃይልና በልቂት ስልጣን ለሚያዝ የሚሞክሩትን ለይተን እንመልከት እኛ ማንንም በፖለቲካ አመለካከቱ አላሰርንም ማለታቸውን መዘገባችን አይዘነጋም። በአለን አስመልክቶ የደነት መስሪያ ቤት ያወጣው መረጃ የማይታመንና ራሱ ያቀነባበረው ነው ሲሉ የቀድሞ የደነት ሹም ገለጹ። ሬቻ ባሏ ዜማ የሽብር ተግባር ለመፈጸም ከትግራይ ተልኮ የተሰጠው የኦነክሽን ያባል ተያዘ የሚለው ፍጹም ውሸት የሆነና ህዋት የፌዴራል ስልጣን በበላይነት ባለው ወቅት ሲፈጽማቸው የነበሩ የደነቱ መስሪያ ቤት ወንጀሎችን ደግሞ እየፈጸሙ መሆኑን የቀድሞ የደነት ሹም ገለጹ። አቶ አያሌው መንገሻ በአገር ውስጥ ደነት የቀድሞ የአማራ ክልል የደነት ቢሮ ኃላፊና በልዩ ልዩ ኃላፊነቶች በደነት መስሪያ ቤት ውስጥ ያገለገሉ ከህብር ሬዲዮ ጋር በወቅታዊ ጉዳይ ላይ ባደረጉት ቃለ መጠይቅ ሰሞኑን ከመስከረም 25 በኋላ መንግስት የለም በሚባለው ቅስቀሳ ተከትሎ ሬቻ በዓል ዋዜማ አደጋ ይደርሳል በሚል የሽብር የተጠረጠሩ ተያዙና መሳሪያ ተያዘ የሚባለው ፍጹም ሐሰትና የገዢው ፓርቲ ራሱ የደነት መስሪያ ቤት ያቀነባበረው እንደሚሆን ገለጹ። ጽግና ለአገሪቱ ትልቅ አደጋ ይጋርጧል የሚሉት አቶ አያሌው መንገሻ የደነት መስሪያ ቤቱ የታቀዱ ግድያዎችን ጨምሮት እንዲመሰል ተግባሮችን ከዚህ ቀደም ይፈጽም እንደነበርና ዛሬም ያንኑ መልሰው እያካሄዱ መሆኑን ገልጸዋል። የኦነግ ሸኔ አባል ስልጠናና ክላሽ ለማምጣት መቀሌ ምን ያደርጋል ከወለጋ ያገኘው የለ ወይ ሲሉ አስተያየታቸውን ሰጥተዋል። በአገር ውስጥ ደህንነት መስሪያ ቤት የአማራ ክልል የደህንነት ቢሮ ኃላፊ በመሆን ያገለገሉት አቶ አያሌው መንገሻ በተለያዩ ኃላፊነቶች በኦሮሚያ ክልል በቤንሻንጉል ጭምር አገልግለዋል። ህወሓትና ብልጽግና ተናበው እየሰሩ ነው፣ ጸባቸው የስልጣን ጉዳይ ካልሆነ ኢትዮጵያን ለማፍረስ ተመሳሳይ አጀንዳ ነው ያላቸው፣ በልዩ ልዩ መንገድ እያሳዩ ያሉት ያንን ያሉት አቶ አያሌው ጽግና በህወሓት ስም እያስፈራራ ህዝቡን አሸብሮ ለመግዛት እየተንቀሳቀሰ ነው ብለዋል። አቶ አያሌው መንገሻ የደህንነት መስሪያ ቤቱ እንዴት ባለ መንገድ ስውር ግድያዎችንና እንዲህ መሰል ነገሮችን ከበዓል ዋዜማና ከልዩ ልዩ ዝግጅቶችን አስታኮ ያደርግ እንደነበር በዝርዝር ለህብር ሬዲዮ በሰጡት ቃለ መጠይቅ ገልጸዋል። አቶ አያሌው መንገሻ ጋር ያደረግነው ሙሉ ቃለ መጠይቅ ይዘን እንቀርባለን። አዲስ የሆነውን የህብር ሬዲዮ የዩቱብ ገጻችን ህብር ሬዲዮ ኦፊሻልስ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን ዝግጅቶቻችን እንድትከታተሉ የአክብሮት ግብዣችን እናቀርባለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኮሮና ቫይረስ ወረርሽኝ ባለቤታቸውና እርሳቸውም ከተጠቁ 24 ሰዓታት ያሳለፉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ምንም እንኳን ጤንነታቸው በሙሉ ሁኔታ ላይ እንደሚገኝ ቢነገርም ወደ ሆስፒታል ከመወሰዳቸው ቀደም ሲል የመተንፈሻ መርጃ ኦክሲጅን ተገጥሞላቸው እንደነበረና ኦክሲጅኑም በአሁኑ ሰዓት እንደማያሻቸው ዶክተሮቻቸው ገለጹ። ዛሬ ጋዜጣዊ መግለጫ የሰጡት ዶክተሮቹ ፕሬዚዳንት ትራምፕ በአሁኑ ወቅት ከትኩሳት ነጻ የሆኑ ሲሆን ሐሙስና አርብ ግን ይህ ችግር ታይቶባቸው ነበረ ብለዋል። እንደ ሲቢኤስ ዘገባ ቀጣዮቹ 48 ሰዓታት ለፕሬዚዳንት ትራምፕ የጤና አጠባበቅ ዙሪያም ወሳኝ ናቸውም ተብሏል። በአሁኑ ወቅት በፕሬዚዳንት ትራምፕ ሬዝቪል የተባለ ለጸረ ኮሮና ቫይረስ ማገገሚያ እየተሰጣቸው ሲሆን በወታደራዊው የዋልተር ሬድ ሜዲካል ሴንተር የሚገኙት ፕሬዚዳንት ትራምፕ ለቀጣዩ ቀናትም ለእድሜያቸውና ለክብደታቸው ሲባል በሆስፒታል ውስጥ እንደሚቆዩና በታማሚ መዝገብም ላይ ስማቸው መስፈሩም ተመልክቷል። የ50 ዓመት ባለቤታቸው ሚላኒ ግን ብዙም ህመም ስላልታየባቸው ከዋይት ሀውስ ሆነው ራሳቸውን እንዲያስታመሙም ተደርጓል ተብሏል። የ74 ዓመቱ ፕሬዚዳንት ትራምፕ በትዊተር ገጻቸው ላይ ለመጀመሪያ ጊዜ እጅግ በጣም ደህና ነኝ፣ ለተደረገልኝ ሁሉ አመሰግናለሁ፣ ዶክተሮቹም ድንቅ ናቸው ማለታቸውም ተነቧል። የቀድሞው የኒውጀርሲ ገዢና ማክሰኞ ዕለት የትራምፕና የባይደን ሙግት ላይ የተገኙት ክሪስ በኮሮና መያዛቸውም ዘገባዎች ገልጸዋል። የማንነትና የወሰን ጥያቄ ያላቸው የተለያዩ የአማራ ድርጅቶች በጋራ ግንባር ፈጠሩ። አራት የማንነትና የወሰን ጥያቄ ያላቸው አስመላሽ ኮሚቴ አባላት ዛሬ በባህር ዳር ጥምረት የመሰረቱ ሲሆን በጥምረቱ የወልቃይት አማራ ማንነት አስመላሽ ኮሚቴ ያልተካተተ ቢሆንም ጥምረቱ በሰላማዊ ትግል የህዝቡን ጥያቄ ለማስመለስ እንደሚንቀሳቀስ ይፋ አድርጓል። የተናጠል እንቅስቃሴን ወደ አንድ ለማምጣት ነው አንዱ የጥምረቱ አስፈላጊነት ማለት ነው። በሁለተኛ ደረጃ አስፈላጊነቱ የአማራ ህዝብ ጥያቄዎች ሰፊና ጥልቅ መሆናቸውን መንግስት እንዲረዳ ለማስቻልም ጭምር ነው። ራያ የማንነት አስመላሽ ኮሚቴ፣ መተከል አማራ ወሰን ማንነት አስመላሽ ኮሚቴ፣ ጠለምት አማራ ወሰን አስመላሽ ኮሚቴ፣ የሸዋ ደራ አማራ አስመላሽ ኮሚቴ በጋራ የጋራ ትብብር ስነ ስርዓት ባደረጉት ስብሰባ ላይ በጋራ ለመታገል ወስነው ጥምረት አቋቁመዋል። በኮሎኔል ደመቀ ዘውዱ የሚመራው የወልቃይት አማራ ማንነት አስመላሽ ኮሚቴ በስፍራው አልተገኘም። አራቱ የአማራ ማንነት አስመላሽ ኮሚቴዎች ኢህአዴግ መንግስት ስልጣን ከያዘ ከ1983 ጀምሮ የአማራ ክልል ተወላጆችና ነባር ግዛቶች ወደ ሌሎች ክልሎች ሆን ተብለው እንዲካልሉ የተደረገበትን ሂደት መሰረት አድርጎ የህዝቡ መብት ባለመከበሩ የተነሳ የመብት ጥያቄ መሆኑን ይፋ አድርገዋል። በተናጠል ሲያካሄዱት የቆየው ትግል ብዙም ውጤት እንዳላመጣ የጠቀሱት ማንነትና የወሰን አስመላሽ ኮሚቴ መካከል ጥያቄያቸውን በጋራ ለማቅረብና የህዝቡን በጋራ ለማስከበር ተሰሚነት ለማግኘት በጋራ መጣመሩ
አስፈላጊ መሆኑን ይፋ አድርጓል። ከጥምረቱ በኋላ ጊዜያዊ አስተባባሪ ኮሚቴ ተመረጠ ሲሆን አቶ ኃይለ ሚካኤል አሪያ በጥምረቱ የራያ የደራ የመተከልና የጠለምት አማራ ማንነት አስመላሽ ኮሚቴ አባላት የተካተቱ ሲሆን አቶ ኃይለ ሚካኤል አሪያ የጥምረቱ ሊቀመንበር ሆነዋል። አንድነቱ የበለጠ ጉልበት እንደሚሰጥና በመንግስት ላይ ጫና እንደሚያደርግ መረጃዎችንም ለመሰብሰብ እንደሚያስችላቸው የተናገሩት ሊቀመንበሩ በአማራ ክልል ከሚገኙ አምስት የማንነት አስመላሽ ጥያቄ ካላቸው ኮሚቴዎች መካከል የወልቃይት አማራ ማንነት አስመላሽ ኮሚቴ ያልተገኘበት ምክንያት በበኩሉ ይፋ አላደረገም። በዛሬው የባህር ዳር ስብሰባ የተገኙት አዲስ አበባ ዩኒቨርሲቲ የፌዴራሊዝምና ሰብአዊ መብት ረዳት ፕሮፌሰር ዶክተር ሲሳይ መንግስቴ በማህበራዊ ገጻቸው ይፋ እንዳደረጉት በጋራ መታገሉ አስፈላጊና ወሳኝ መሆኑን አመልክተዋል። የወልቃይት አማራ ማንነት አስመላሽ ኮሚቴም በጥምረቱ ቢካተት የበለጠ ውጤታማ ይሆናል ሲሉ ዶክተር ሲሳይ መንግስቴ ተናግረዋል። የጥምረቱ ጊዜያዊ አስተባባሪ ኮሚቴ አቶ ኃይለ ሚካኤል እንደሚሉት የአማራ ማንነት ጥያቄ ያለው ህዝብ ቁጥር እስከ 15 ሚሊዮን የሚደርስ ሲሆን የጥምረቱ ጊዜያዊ ጽህፈት ቤት በባህር ዳር የሚከፈት ሲሆን ጥምረቱ ከፖለቲካ ድርጅትነት ርቆ በሲቪክ ድርጅትነት ይንቀሳቀሳል ሲሉ ይፋ አድርገዋል። የማንነት ጥያቄ ካላቸው ድርጅቶች መካከል በተለይ የራያ ማንነት አስመላሽ ኮሚቴና የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴዎች ለፌዴሬሽን ምክር ቤት ቀርበው ባለፈው ሪፖርት ማሰማታቸውና ፌዴሬሽን ምክር ቤቱም የሚደረግባቸው ተጽዕኖ ሊቆም ይገባል ሲል መግለጹ ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዕለቱ ሐሙስ ጥቅምት 3 ዓመቱም 2013 ይላል። በአገራቸው የደረሰባቸውን የፖለቲካ የመልካም አስተዳደር እንጦትን ያንገፈገፋቸው ምናልባትም እልፍ ሲሉ እልፍ ይገኛል የሚሉም ብሄልን የሰነቁ በረሃ ያቋረጡም በርካታም ተገን ጠያቂ ኢትዮጵያኖች፣ ኤርትራኖች፣ ሶማሊያኖችን ከሊቢያው የባህር ዳርቻ ማዝራትም ማዶ የምትታየውን የምዕራብ አውሮፓ መሬትን ለመርገጥም የመኪና ሞተር ላይ የተገጠመችን በአንዲት የአሳ ማስገሪያ ጀልባ ላይ ተሳፍረው ጉዞ የጀመሩበት ወቅት ነበረ። ታዲያ ያቺ ከ500 በላይ ነፍሳትን ከጣሊያኑ ሲሲሊ ግዛት ላምባዱሳ ለማቅረብ የደረሰችው ጀልባም በአይን ርቀት ላይ የሚታየውን የብስን ለመርገጥም ባለመቻሏም በጨለማም መዋጣቸው ያስደነገጣቸው ለሁለት ቀናት የተጎሳቆሉ ስደተኞችም ምናልባት የባህር ጠባቂዎች ቢደርሱብልን በማለትም ከለበሱት እራፊ ብርድ ልብስም አንስተው በማቃጠል ጥሪ ለማሰማት ሞከሩ። የተባለው የታለመው ቀረና እሳቱ ወደ ሰዎቹም ወደ ጀልባው ተዛመተም። በሁኔታውም የተደናገጡ ዋናም በቅጡ የማይችሉት ወገኖችም ነፍሳቸውን ለማዳን ሲሉ ወደ ሜዲትራኒያን ባህር በየአቅጣጫው ዘልቀው ገቡ። የጣሊያን የባህር ላይ የአደጋ ሰራተኞችም ሲመጡም በትንሹ 150 የሚጠጉ ወገኖችን ህይወት ታደጓቸው። ህጻናት፣ አዋቂ፣ ሴት፣ ወንድም፣ ሙስሊም፣ ክርስቲያን ሳይሉ 350 በላይ ነፍሳትም ሰጠሙ ሞቱ። ድፍን አውሮፓ፣ ድፍን ዓለም፣ ድፍን ወላድ እንባውን አነባም። የአውሮፓ ፖለቲከኞችም ጣት ተቀሳሰሩ። በስደትም የተሰላቸው አገራትም ጥፋቱ የነሱ ሳይሆን ዓለም ለስደተኞች ትኩረት ባለመስጠቱ እንደሆነም ለመግለጽ ሞከሩ። ግን በዛሬው ዕለትም ከ350 በላይ የሰው ልጅስ ህይወትም ላምባዱሳ ላይ የቀረበትም አሳዛኝ የጥፋት ዕለት ነው። ስደት ክፉ ነው። በተለይ በእንደኛ አይነቱ በቂ መረጃ ለሌለው ተስፋ ለቆረጠም። የሕብር ሬዲዮ በወቅቱም በርካታ ዝክረ ላምባዱሳ ዘገባዎችን ሰርቷል። ዛሬም ለወገኖቻችን ነፍስ ይማር፣ ከስደትም በፊት ቆም ብለን እናስብ ይላል። በአዲስ አበባ የኢሬቻ በዓል ለፖለቲካ ዓላማ መከበሩ በግልጽ የታየበትና የከተማውን ሰው ባይተዋር ያደረገ እንደሆነ ተገለጸ። የምክትል ከንቲባዋ የከተማውን ሰው አመስግነዋል። በአዲስ አበባ ከተማ ለሁለተኛ ጊዜ የተከበረው የኢሬቻ በዓል ከ150 ዓመት በኋላ ለሁለተኛ ጊዜ አከበርን የሚባል ቢሆንም ከተማዋን የኦሮሞ ከተማ ለማድረግ ሆን ተብሎ የተሰራ የፖለቲካ ስራ መሰራቱን የከተማዋ እንቅስቃሴና በከተማዋ ኢሬቻን አስመልክቶ የኦሮሚያ ክልል ባንዲራ ብቻ በስፋት እንዲታይ መደረጉ ሆን ተብሎ ከተማዋን የኦሮሞ ከተማ ለማሰኘት የሚደረግ የፖለቲካ እንቅስቃሴ መሆኑን የሕብር ምንጮች ገለጹ። ገዢው ፓርቲ ተቃዋሚዎች ብቻ ሳይሆን የራሱ የገዢው ፓርቲ አንዳንድ ደጋፊዎች ጭምር ድርጊቱን ኮንነው ተመልክተናል። የቀድሞ የሰማይ ፓርቲ ህዝብ ግንኙነት ኃላፊና የብልጽግና ፓርቲ አባል ባይሆንም ደጋፊ መሆኑን ከዚህ ቀደም ይፋ ያደረገ ዮናታን ተስፋዬ ረጋሳ በበኩሉ ግልጹን ለመናገር በተለይ ምንነቱ በሚገባ ላልተረዳው ሰፊው የከተማ ህዝብ በየአደባባዩ የኢሬቻ በዓል ለማድመቅ የተሰቀለው የአባ ገዳ ፊጂ ሸገርን የተወረረች ከተማ አስመስሏታል ሲል ገልጾ ለአመል እንኳን በየመሃሉ የሀገር ባንዲራ እንዴት አይሰቀልም? ለምልክት እንኳን እንዴት ጥቂት የሀገሪቱን አርማ የያዘ ሰው ይጠፋል? አሁን ሰው ይህን እያየ በዚህ አውድ ውስጥ በጎ ስሜት ባይኖረው ይፈረድበታል ወይ ሲል ተናግሯል። መልካም እንዲሆን እንለፋለን። ከግራ ቀኝ ካሉ ጽንፈኞች እንታገላለን እንጂ በዓል የሚያዘጋጁ የመንግስት አካላት ራሳቸው ነገሮችን በተቃና መንገድ
መንገድ መከወን የቻሉ አይመስለኝም ሲል ቅሬታውን ጽፏል። ህዝብ ነው በገባውና በሚያዩ ልክ ነው የሚኖረው መሪ ግን በሁሉም መስክ አድሞ ካልሄደ ሲል አስተያየቱን ጽፏል። የከተማው ነዋሪዎችን ለመታዘብ እንደቻሉት ልዩ ልዩ አደባባዮችን ሆን ተብሎ የሀገሪቱን ባንዲራ በማስወገድ ጭምር የኦሮሚያ ክልል ባንዲራ በማድረግ አንዳንዶች የግብጽ ዋና ከተማ ካይሮን መሰለች እስከ ማለት ደርሰዋል። ይህ በእንዲህ እንዳለ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢሬቻ በዓል በሆራ ፊንፊኔ በሰላም እንዲከበር ያስቻሉ አካላትን አመሰግናለሁ ሲሉ ተደምጠዋል። ምክትል ከንቲባዋ ከበዓሉ ማብቃት በኋላ በሰጡት መግለጫ ኢሬቻ በሆራ ፊንፊኔ በድምቀትና በሰላም ተከብሮ እንዲጠናቀቅ ያስቻሉ አባገዳዎች፣ የመዲናይቱ ነዋሪዎች፣ የበዓሉ ተሳታፊዎችና የጸጥታ አካላትን አመሰግናለሁ ብለዋል። በዓሉ በሰላም ተጠናቀቀ ማለት የጥፋት ኃይሎች አሁንም አርፈው ይቀመጣሉ ማለት አይደለም ያሉት ወይዘሮ አዳነች ለዚህም ደግሞ ህዝቡ ተቀናጅቶ ከጸጥታ ኃይሎች ጋር በመስራት ለቀጣይ ሰላሙ ሊሰራ ይገባል ሲሉ ተናግረዋል። በኢትዮጵያ ህገ መንግስት መሰረት የኦሮሚያ ክልል ከአዲስ አበባ ልዩ ጥቅም ይከበርለታል እንጂ አዲስ አበባ የኦሮሚያ ክልል ናት እንደማይል ይታወሳል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የቡና መገኛ አገር የሆነችው ኢትዮጵያ አመታዊውን የቡና በዓል ወርን እንደምታከብረው አስታወቀችም። በኢትዮጵያ የቡናና የሻይ ባለስልጣን የህዝብ ግንኙነት ኃላፊ የሆኑት ሳለም ማርያም ገብረ መድህን ለመገናኛ ብዙሃናት እንደገለጹትም ምንም እንኳን ጊዜው የኮሮና ወቅት ቢሆንም ለአንድ ወር የሚዘልቀውን በየአመቱ በወርሃ ጥቅምት የሚከበረውን አመታዊው የቡና በዓልን በተለያዩ የአከባበር ስልቶችም የኮሮናን ጥንቃቄ ሂደትን በመከተል እናከብረዋለን። ኢትዮጵያም የቡና መገኛ አገር መሆኗን እናስተዋውቃለን ብለዋል። በመጪው የፈረንጆቹ የካቲት ወይም ፌብሩዋሪ 2021 የአፍሪካ መልካም የቡና ኮንፈረንስ እና ኤግዚቢሽንም ኢትዮጵያ ታዘጋጃለች ተብሎ ይጠበቃል። በዚህና መሰል ፕሮግራሞች ላይ የቡና ገበሬዎችም የቡና ላኪዎች ማህበራትና አግባብነት ያላቸው ወገኖችም ምርቶቻቸውን ያስተዋውቃሉ፣ ልምድም ይለዋወጣሉ ተብሎ ይጠበቃል። ከ9ኛው ክፍለ ዘመን ጀምሮ ጅማ ከፋ ውስጥ የተገኘው ቡና ከጥቅምት አንድ ጀምሮ ዓለማችን ለአንድ ወር የሚዘልቅ የቡና ጠቃሚነትን በተለያዩ ባህላዊና ወግም ያከብረዋል። ኢትዮጵያን በዓሉን ለ3ኛ ጊዜ ማክበሯን መረጃዎች ይገልጻሉ። ከጤና አስተዋጽኦ በተጨማሪ ለአገራት ከፍተኛ የገቢ ማስገኛ ምንጭ እየሆነ የመጣው ቡና ከብራዚል፣ ቬትናም፣ ኮሎምቢያ፣ ኢንዶኔዥያ እና ኢትዮጵያ በሜትሪክ ቶን የዓመቱ ዋነኛ የዓለማችን ላኪዎችም ተርታም አስቀምጧቸዋል። የኢትዮጵያን ዴሞክራሲያዊ ፓርቲ ኢዴፓ ቤተ መንግስት የተደረገለትን ጥሪ እንደማይቀበል ይፋ አደረገ። የሽግግር መንግስት እንዲመሰረት በድጋሚ ጥሪ አቀረበ። አምስተኛው የኢፌዴሪ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት 6ኛ ዓመት የስራ ዘመን መክፈቻ ስነስርዓት የፊታችን ሰኞ መስከረም 25 2013 ዓ.ም ከቀኑ 8 ሰዓት እንደሚከፈትና እዛም ከምሽቱ 1 ሰዓት በቤተ መንግስት በተዘጋጀው የራት ግብዣ ላይ እንዲገኝ ጥሪ ተደርጎለት የነበረው የኢትዮጵያን ዴሞክራሲያዊ ፓርቲ ኢዴፓ ጥሪውን እንደማይቀበል ይፋ አደረገ። በህገ መንግስት ትርጉም ስም መንግስት ስልጣኑን በህገ ወጥ መንገድ ማራዘሙን አጥብቀን ስለምንቃወም በሁለቱም ፕሮግራሞች ላይ ፓርቲያችን እንደማይገኝ ከታላቅ አክብሮት ጋር እናሳውቃለን ሲል ፓርቲው ዛሬ ባወጣው መግለጫ ይፋ አድርጓል። አሁንም በእኛ እምነት ሁሉን አቀፍ የእርቅና ሽግግር መንግስት መቋቋም አለበት። ለዚህ የሚረዳ ሁሉንም ወገን አሳታፊ የሆነ አገር አቀፍ የውይይትና የእርቅ መድረክ ተፈጥሮ ከፊታችን የተጋረጠብን አገራዊ አደጋ በጋራ ለመሻገር የሚያስችል ውይይት መደረግ አለበት ሲል ገልጿል። ኢዴፓ ይህ ባልሆነ በት ሁኔታ መንግስት ብቻውን የሚያደርገውን እንቅስቃሴ ሁሉ የሀገራችንን ችግር ከማወሳሰብ የዘለ ፋይዳ ይኖረዋል ብለን አናምንም ሲል ይፋ አድርጓል። ይህ በእንዲህ እንዳለ በመጪው ሰኞ የፌዴሪ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ አምስተኛ ዓመት ስድስተኛ ዓመት የስራ ጊዜ መክፈቻ ስነስርዓታቸውን ያደርጋሉ። እንዲህ አይነቱ ስብሰባ በመስከረም ወር የሚደረገው በየአምስት ዓመቱ የሚደረገውን የማስመሰያ ምርጫ ተከትሎ ለመንግስት ምስረታ ነበር። በመክፈቻ ስነስርዓቱ ላይ የሃይማኖት አባቶች፣ የፖለቲካ ፓርቲ አመራሮች፣ ታዋቂ ሰዎችና አምባሳደሮች እንዲሁም በአዲስ አበባ የሚገኙ ዓለም አቀፍ ተቋማት ተወካዮች እንደሚገኙ ምክር ቤቱ ባወጣው መግለጫ አመልክቷል። የሁለቱ ምክር ቤቶች የጋራ ስብሰባ ፕሬዚዳንት ሳህለወርቅ ዘውዴ በሚያደርጉት ንግግር እንደ ከዚህ ቀደሙ ስነ ስርዓት እንደሚከፈት ተመልክቷል። ከምክር ቤቱ የወጡት መረጃዎች እንደሚገልጹት በፕሬዚዳንቱ የመክፈቻ ንግግር በ2013 በጀት ዓመት በፌዴራል መንግስት ትኩረት ተሰጥቶት የሚከናወኑ ተግባራት ይፋ ይደረጋሉ ተብሏል። ትግራይ ክልልን በገዢ ፓርቲነት የሚመራው ህወሓት ምክር ቤቶቹ ህገወጥ ናቸው፣ መንግስት ከመስከረም 25 በኋላ ስልጣን የለውም ማለቱ ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያዊ ቴድሮስ አድሃኖም የሚመሩት የዓለም የጤና ተቋም የዘንድሮ የዓመቱ የዓለም የሰላም ኖቤል ተሸላሚ ሊሆን ይችላል ተባለ። ዓለም በአንድ ዜና ስር ወርልድ ኢን ዋን ኒውስ የተሰኘው የህንድ የቴሌቪዥን ጣቢያ እንደዘገበው እንደ ፈረንጆቹ አቆጣጠር በ1948 የተቋቋመው የመንግስታቱ ድርጅት ክንፍ የሆነውና ጤናን ለሁሉም የሚል መርህን ያነገበው WHO የኮሮና ወረርሽኝን በመቋቋም ረገድ ባሳየው ዓለም አቀፋዊ ቅንጅቱ የፊታችን ጥቅምት ወይም ኦክቶበር 9 2020 በኖርዌይ መናገሻ ከተማ ኦስሎ ይፋ በሚደረገው የዓመቱ አሸናፊዎች ዝርዝር ላይ ጎልቶ ሊቀርብ
ይችላል። እንደዚሁም በዚህ ውድድር ላይ የፊታችን ታሳስ 10 2020 1 ሚሊዮን ጉርሻውን ሊቀበል ይችላል ሲል ቴሌቪዥን ጣቢያውን ግምቱን ሰንዝሯል። 194 አባላት አገራት ያቀፈው WHO ዘንድሮ በኮሮና ቫይረስ ምክንያት ከቻይና ጋር ወግኗል የሚል ወቀሳም ከሰሞነኛው ከኮሮና ተጠቂው የአሜሪካው ፕሬዝዳንት ትራምፕ የቀረበበትና የገንዘብ ማነቆም ከአሜሪካ ካዝና የተቋረጠበት ሲሆን ዶክተር ቴድሮስ አድሃኖም የሚመሩት ዓለም አቀፉ የጤና ተቋምም በአገራት የውስጥ ጉዳይ ጣልቃ የሚገባ እና ለመሆኑን የምክር አገልግሎት ሰጪ መሆኑን ብቻ በመግለጽ ኮሮና ለፖለቲካ መጠቀሚያ እንዳይ አገራትም ክትባት እንኳን ቢያገኙ ለተናጠል ከመያስቀድሙ ለመስኪኖችም ይታደል ዘንድ ሲጠይቅ መቆየቱ ይታወሳል። በተለይ በተናጠል ስልጣናቸውን እንዲለቁ ግፊት ከአሜሪካን ፖለቲከኞችም የቀረበባቸው ቴድሮስ አድሃኖም በትላንትናው ዕለት በኮሮና መጠቃታቸው ይፋ ለተደረገው ፕሬዝዳንት ትራምፕና ባለቤታቸው ሜላኒ በላኩት መልእክትም ቶሎ እንዲያገግሙ እንሻለን እንጸልያለን። ዓለማችን በየሳምንቱ በግምት 2 ሚሊዮን የኮሮና ተጠቂዎችንም ያስመዘግባል 1 ሚሊዮንም ህይወትም ተቀጥፏል ሲሉ ሀዘናቸውን ገልጸዋል። በወላይታ ከሰኞ ጀምሮ የተቃውሞ የስራ ማቆም አድማ ተጠራ። የወላይታን የክልነት ጥያቄ ፌደራል መንግስት በአግባቡ እየመለሰ አይደለም፣ የክልነት ጥያቄው እስካልተመለሰ ድረስ ትግላችን ይቀጥላል ያሉ ከሰኞ ጀምሮ በወላይታ ስራ ማቆም አድማ እንደጠሩና ማንኛውም ተሽከርካሪ ከወላይታ እንዳይወጣና እንዳይገባ እገዳ ማድረጋቸውን ይፋ አድርገዋል። በወላይታ ብሔራዊ ክልላዊ መንግስት በሚል ባወጡት ጥብቅ ማሳሰቢያ ከሰኞ ጀምሮ ከአዲስ አበባ ሆነ ከአጎራባች ዞኖች በሁሉም አቅጣጫ ወደ ወላይታ የሚደረጉ የትኛውም የተሽከርካሪ አገልግሎት መስጫ መንገዶች እንደሚዘጉ፣ በሶዶ ከተማና በወረዳዎች የትራንስፖርት አገልግሎት የሚሰጡ መለስተኛና አነስተኛ ተሽከርካሪዎች ሁለትና ሶስት እግር ባጃጆችን ጨምሮ አገልግሎት የማይሰጡ ይሆናል፣ አምቡላንሶችን አይመለከትም ሲሉ ክልከላውን ይፋ ያደረጉ ሲሆን የመንግስት ተቋማትና መንግስት ያልሆኑ ተቋማት አገልግሎታቸውን የማይሰጡ ይሆናል፣ ሆስፒታሎችና የጤና ተቋማት ይህን የስራ ማቆም አድማ አያካትትም ሲሉ ይፋ አድርገዋል። የንግድ ተቋማት ማለትም ሱቆች፣ ነዳጅ ማደያዎች፣ ሆቴሎች ወዘተ የመሳሰሉት አገልግሎት የማይሰጡ ይሆናል ሲሉ ይፋ አድርገዋል። እነዚህ ከላይ የተጠቀሱት የስራ ማቆም አድማዎች በሁሉም ተፈጻሚ እንዲያገኙ የመላው የወላይታ ሕዝብ ጥሪ መሆኑን ተገንዝበው ሁሉም የየድርሻውን እንዲወጣና ማህበረሰቡ ተገቢውን ቅድመ ዝግጅት እንዲያደርግ ሲሉ አሳስበዋል። በተቃራኒ የሕዝቡን ጥሪ ችላ በማለት በማናለብኝነት አላስፈላጊ እንቅስቃሴ ውስጥ በሚገቡ በየትኞቹም አካላት ላይ እርምጃ የሚወሰድ መሆኑን ለማስገንዘብ እንወዳለን ሲል ይሄ የወላይታ ብሔራዊ ክልላዊ መንግስት ስም ሰጠን ባሉት መግለጫ አመልክተዋል። የወላይታ ሕዝብ በሰላማዊ መንገድ የሚያደርገውን ትግል መደገፍ መሰልጠን ነውና ሁሉም ከጎናችን እንዲቆም ሲሉ ጥሪ አድርገዋል። የወላይታ ህዝብ የክልልነት ጥያቄው በአግባቡ አልተመለሰም በሚል ባለፈው የተቃውሞ ሰልፍ ተጠርቶ የነበረ ቢሆንም የመከላከያ ሰራዊቱ በተጽዕኖ ምክንያት በሶዶ ከተማ በተለይ ሰላማዊ ሰልፉ እንደታሰበው ሳይሳካ ቀርቷል። የቀድሞ የዞኑ አመራሮችን ጨምሮ የወላይታ የክልልነት ጥያቄ በተመለከተ የፌዴራል መንግስቱ ሳያውቅ ውሳኔ ለመወሰን ተሰብስበው በቁጥጥር ስር ውለዋል የተባሉ ፍርድ ቤት ቀርበው ተለዋጭ ቀጠሮ ተሰጥቶባቸው ወህኒ ቤት ይገኛሉ። ይህ ሕብር ሬዲዮ የወቅታዊ መረጃ ምንጭ ነው። ኢትዮጵያ አዲስ 10 ብር፣ የ50 ብር እና የ100 ብር ኖቶችን ማሳተሟና የ200 ብር ኖትንም ማስተዋወቋም በጀመረች በሁለት ሳምንታት ጊዜ ውስጥ በቢሊዮኖች ብር የተቆጠረ ገንዘብ ወደ ባንክ መግባቱን መንግስት አስታወቀ። 14 ቀናት ያስቆጠረው የአሮጌውን የብር ኖትን በአዲስ መልክ የመተካት ዘመቻም በተመለከተ የብሔራዊ ባንክ ገዢ የሆኑት ዶክተር ይናገር ደሴም እንዳስታወቁት በዚህ በሁለት ሳምንታት ጊዜ ውስጥ 580 ሺህ በላይ የአዲስ የሂሳብ አካውንት ወይም ደብተር ያዦችም ተከፍተዋል። ከባንክም እውቅና ውጪ ሲዘዋወር የነበረ 14 ቢሊዮን ብርም ወደ ህጋዊ ማዕከሉ ወደ ባንኮችም ሊገባ ችሏል ብለዋል። በነባር የባንክ አካውንቶች ውስጥም ምን ያህል ብር እንደገባ ለጊዜው ጥልቅ መረጃ እንደሌለ የገለጹት የባንኩ ገዢ ይናገር ደሴ የአዲስ ብር ለውጡ ያስፈለገበት ዋነኛ ዓላማም በቢሊዮኖች የሚቆጠር በህገወጥ መንገድ የሚሽከረከረው ገንዘብ ወደ ትክክለኛው የፋይናንስ ተቋም ባንኮች እንዲገባ ለማድረግና ይህንንም ለማቀላጠፍ ወደ 67 ቢሊዮን ብር ለተለያዩ የባንክ ቅርንጫፎች ያለ አንዳች የጸጥታ ችግርም መዳረሱን የገለጹት የብሔራዊ ባንክ ገዢው ዶክተር ይናገር ደሴም ከ100 ሺህ እስከ 1.5 ሚሊዮን ብር ድረስ በእጃቸው የያዙ ዜጎችም የሰጣቸውን የመቀየሪያ ጊዜ ገደብም ሳይጠናቀቅ እድሉን እንዲጠቀሙበት ጥሪ አድርገዋል። የአዲሱን የብር ለውጥን በአንዳንድ ወገኖች ዘንድ የፖለቲካ አንድምታ እንዳለው የሚናገር ሲሆን፣ ሌሎች በበኩላቸው እየተንገዳገደ ላለው ለኢትዮጵያ ኢኮኖሚ እስትንፋስም እንደሆነ ይናገራሉ። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረናምሽ የዩቱብ ገጻችንን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ።